በጎ ፈቃደኛ ሃኪሞች በአሸባሪው የህወሓት ቡድን ጉዳት የደረሰባቸው ዜጎችን ለመርዳት ወደ ተለያዩ አካባቢዎች ሊያቀኑ ነው። በጎ ፈቃደኛ ሃኪሞች በአሸባሪው የህወሓት ቡድን ጉዳት የደረሰባቸው ዜጎችን ለመርዳት ወደ ተለያዩ አካባቢዎች ሊያቀኑ መሆኑን የኢትዮጵያ ህክምና ማህበር አስታውቋል። አሸባሪው የህወሓት ቡድን በወረራ ይዟቸው በነበሩ አካባቢዎች በሚገኙ በርካታ የህክምና ተቋማት ላይ ዘረፋና ውድመት አድርሷል። በዚህም ነፍሰ ጡርናቶችን ህፃናትንና የህክምና ክትትል የሚሹ ዜጎችን ለከፋ ችግር ያጋለጣቸው ሲሆን በችግር ውስጥ ያሉ ዜጎችን መደገፍ ደግሞ ከሁሉም ባለድርሻ አካላት የሚጠበቅ ኃላፊነት ነው። የኢትዮጵያ ህክምና ማህበር ለኢዚያ እንዳስታወቀው በጎ ፈቃደኛ የህክምና ባለሙያዎች ጉዳት በደረሰባቸው አካባቢዎች ተንቀሳቅሰው ህሙማንን ለማገልገል ዝግጁ ናቸው። የማህበሩ ፕሬዝዳንት ዶክተር ተግባር ይግዛው ማህበሩ በአሸባሪው የህወሓት ቡድን ወረራ አካላዊና አምሮዊ ጉዳት የደረሰባቸውን ዜጎች ለመርዳት እየሰራ መሆኑን ተናግረዋል። በአጭር ጊዜ በተደረገ ጥሪ ከ200 በላይ በጎ ፈቃደኛ ዶክተሮች ጉዳት የደረሰባቸውን ዜጎች ለማገዝ መመዝገባቸውን ተናግረዋል። የማህበሩ አባላት በበጎ ፈቃደኝነት ወገኖቻቸውን ለማገዝ ቁርጠኛ መሆናቸውንም ነው ያነሱት። ማህበሩ ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ያስቸኳይ የአጭርና የረጅም እቅድ አዘጋጅቶ የተጎዱ አካባቢዎችን ለመርዳት ወደ ስራ መግባቱንም ተናግረዋል።